የሰዓቱን መረጃ ይዘን አብረን እንቆይ አሰልጣኝ ገመዶ ደደፎ የተበረከተላቸውን ሁለት ሚሊየን ብር ለእኔ እንደ ስድብ ስለሆነ መመለስ ፈልጋለው አሉ አሰልጣኝ ገመዶ ደደፎ በፓሪስ ኦሎምፒክ ማራቶን የወርቅና የብር ሜዳ ሊያመጡት አትሌቶች አሰልጣኝ ናቸው አሰልጣኙ ከመንግሥት የተበረከተላቸው ገንዘብ ልፋታችን አይመጥንም ብለዋል የማራቶን አትሌቶች አሰልጣኝ የሆኑት አሰልጣኝ ገመዶ ደደፎ የተበረከተላቸውን ሁለት ሚሊየን ብር ለእኔ እንደ ስድብ ስለሆነ መመለስ እፈልጋለሁ አሉ በፓሪስ ኦሎምፒክ የተሳተፈው የኢትዮጵያ ኦሎምፒክ ልዑቅ ቡድን በብሔራዊ ቤተ መንግሥት አቀባበልና የራት ግብዣ ተደርጎለታል ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በተካሄደው የአቀባበልና የአውቅና ሥነ ሥርዓት ላይም ለአትሌቶች አሰልጣኞች እና ለታሳታፊዎች እንደ የተሳትፏቸውና አብርክቷቸው ከ50 ብር እስከ 7 ሚሊዮን ብር የገንዘብ ሽናት በዚህ ሥነ ሥርዓት ላይ በማራቶን ለኢትዮጵያ ብችኛውን ወርቅ ሜዳሊያ ላስገኘው አትሌት ታምራት ቶላ 7 ሚሊዮን ብር እና ወርቅ ኒሻ ሽልማት ተበርክቶለታል የብር ሜዳሊያ ላመጡት አትሌት ትግስት አሰፋ አትሌት በሪውን አረጋዊ እና አትሌት ስጌ ዱጉማ ለእያንዳንዳቸው የአራት ሚሊዮን ብር ሽልማት ተበርክቶላቸዋል የታምራት ቶላ እና ትግስት አሰፋ አሰልጣኝ ገመዶ ደደፎ በሥነ ላይ የሁለት ሚሊዮን ብር ሽልማት የተበረከተላቸው ሲሆን መድረክ ላይ ከቀረቡ በኋላ ሽልማቱን ለመውሰድ ፈቃደኛ ሳይሆኑ ቀርተዋል አሰልጣኝ ገመዶ ደደፎ በመድረኩ ላይ ከመድረክ መሪዎች ማይክራፎን ተቀብለው ባደረጉን ንግግር ክብርት ፕሬዝዳንታችን እኛ አሰልጣኞች ለረጅን ጊዜ ለፍተናል ለረጅ ጊዜ ትልቅ ነገር አድርገናል ልፋታችንን አይመጥንም ብሏል እኔ በጣም በሚያሳዝን ሁኔታ የወርቅና የብር ሜዳሊያ እንዲሁም ዲፕሎማ አስመጥቺ ለዚህ ሀገር ተጋድዬ ለእኔ ሁለት ሚሊየን የስድብ ያህል ስለሆነ እርሱን ካላስከፋው ይህን ሽልማቴን መመለስ እፈልጋለሁ የመጣው ሁሉ አወቀበላለሁ ብለዋል የሰዓቱ መረጃ ይህን ይመስላል ደህና በዚህ ቻናል ትኩስ መረጃዎች ይቀርባሉ ሰብስክራይብ ላይክ እና ሼር በማድረግ እንድታግዙም በትህት ነኝ